አሰላሙ አለይኩም ወራህመቱላሂ ወበረካቱ የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ሆናችኋል እንደምን አምሽታችኋል እኔ አልሐምዱሊላሂ ረቢል ዓለሚን እጅጉን በጣም ደህና ነኝ ኢንሻአላህ ሃሩን ቲዩብ በዛሬው ዕለትም የተለያዩ ሐሳቦችን ለእናንተ ለማድረስና ያሉትን አዳዲስ መረጃዎች ለእናንተ ለማካፈል በቀጥታ የሃሩን ቲዩብ ስርጭት ላይ ተገናኝተናል ኢንሻአላህ ፕሮግራሙን ለሌሎች ሼር በማድረግ እንድታስተላልፉ እንጋብዛለን ዛሬም ያስኳቸው ነጥቦች አሉ በእነሱ ጉዳዮች ላይ ሐሳቦችን የማካፈል ይሆናል መረጃና ማስረጃን እውነታን መሰረት ባደረገ መልኩ የሚሰሩብንን የሐሰት ፕሮፖጋንዳዎች እንዲሁም ደግሞ ሴራዎች አብረን ኢንሻአላህ በጋራ የምናያቸው ይሆናል በዛሬው ዕለት እንግዲህ ሁለት ነጥቦችን ነው ማነሳው የሞጣ ጉዳይ ዋንኛው ጉዳያችን ሆኖ ከሱ ጋር የተያያዙ ጋዜጠኛ እና የሰብአዊ መብት ተሟጋች እስክንድር ነጋ ከአስራ ቲቪ ጋር ያደረገው ቃለ መጠይቅ እሱን የምናይ ይሆናል ከዚህ በተጨማሪም ደግሞ የባለሀብቱ የሰይድ ያሲን የኸይረኛው እሱንም በተመለከተ እንደዚሁ ሐሳቦችን አነሳለሁ ቀዳሚውን እስክንድር ነጋን ጉዳይ አደርገዋለሁ እንግዲህ ሙስሊሙ ማህበረሰብ በሞጣ የደረሰበትን ጥቃት አስመልክቶ የተለያዩ ሚዲያዎች የተዛቡ ዘገባዎችን በመምጣት ስራዎች እየተሰሩ ነው። አንድ ነገር ግልጽ መሆን አለበት። አንዳንድ ሰዎች እስክንድር ነጋ ንቃችሁ ተውት ቦታ ተስጡት የሚል ነገር የሚያነሱ ሰዎች አሉ። ለነዚህ ሰዎች አንድ ነገር ግልጽ መሆን አለበት። ይግለሰብ አንደኛ በዓለም አቀፍ ደረጃ በተወሰነ መልኩ ተሰሚነት አገኘው የሚል ሰው ነው። ሙስሊሙ ማህበረሰብ በዓለም አቀፍ ደረጃ ባሸባሪነት በሚል ከቀሮ ጋር ያያይዘው እንጂ ጉዳዩን ክስ ሊያቀርብ የተነሳው ሙስሊሙን ከአሸባሪነት ጋር አያይዞ ነው። ይሄንን ግልጽ መሆን አለበት። አንድ ሁለተኛ ግለሰቡ የባላደራ ምክር ቤት ብሎ ባቋቋመው በመጪው ጊዜ ምርጫ ብሎ ሊወዳደር እንቅስቃሴ ያደረገ ያለ ነው። ይሄንን በደንብ መረዳትና መገንዘብ ያስፈልጋል። ሲራውን ያልተረዱ ሙስሊሞች በመጪው ምርጫ በሚደረገው ምናልባት የሱን ምክር ቤት ሊመርጡም ይችላሉ። አንዳንዶች ምናልባት በገንዘብም ባለማወቅ ድጋፍ ሊያደርጉ ይችላሉ። ስለዚህ አንዳንዶች እንደው ከይቅርታ ጋራ በምን ጉዳይ ላይ ፕሮግራም መስራት እንዳለብን በምን ላይ አለ መስራት እንዳለብን መጀመሪያ ጥቅሙን ጉዳቱን አስበን ከሌሎችም ጋር መክረን ነው ማንኛውንም ፕሮግራም መስራው። ስለዚህ አንዳንዴ ልክ ያልሆኑ አስተያየቶችን ባንሰጥ ጥሩ ነው የሚለውን ሐሳብ ላሰምርበት እፈልጋለሁ። ምክንያቱም ጉዳዩ አንገብጋቢ ካልሆነ ለሙስሊሙ ማህበረሰብ ይሄ ነገር ቢቀርብ ጥሩ ነው የሚለውን ሳናመዛዝን አናቀርብም። ስለዚህ ይሄንን መረዳትና ማወቅ ያስፈልጋል። ሁለት እንደገና ደግሞ ሙስሊሙ ላይ አሁን እየተሰራው ካለው ሴራ አንጻር ማንንም ቢሆን መናቅ አያስፈልግም። ይህንን መረዳት ያስፈልጋል። በተለይ ለሁሉም ኢትዮጵያዊ እታገላለሁ ብሎ የሚል ሰው እንደዚህ ያለ ሴራ በሚሰራበት ጊዜ ዝም አይባልም። ለማንኛውም ወደ ዋናው ነጥቤ ልመለስ። እንግዲህ ይግለሰብ የአዲስ አበባ ባላደራ ምክር ቤት ብሎ ባቋቋመው ለሁሉም ወገን በጋራ እሰራለሁ ብሏል። ከዚህ ቀደም ቤተክርስቲያን ተቃጠለ በሚል ሰልፍ ሊደረግ ሲል በባላደራው መግለጫ ካልሰጠሁ ብሎ ይሄን መግለጫ ቢሰጥ ፖለቲካ እነሱ ያሰቡትን ነገር ስለሚያበላሽባቸው ተው እስክንድር አትስጥ መግለጫ ብለውት ነው የተው። የግለሰብ መስጂድ ሲቃጠል ምን አይነት ምላሽ ሰጠ የሚለውን ደግሞ አብረን ያለን። እንግዲህ የግለሰብ በአስራት ከቀረበ በኋላ ያቃጠለው አካል ብሎ ምናልባት እንደሚባለው በእንደዚህ ሙስሊሞች የሚያነሱትን ነገር አነሳ። ካነሳ በኋላ የሱ ግን የተለየ እንደሆነና ይህንን መስጂድ ያቃጠሉት ከመካከለኛው ምስራቅ ድጋፍ የሚደረግላቸው ልብ በሉ እኔ አሸባሪ ቡድን በሚል ላስመዘግባቸው እያልኩ ያለሁት እየተንቀሳቀስኩ ያለሁት አካል ሊሆን ይችላሉ። ስለዚህ መደምደም የለብንም ይላል። እንግዲህ ተመልከቱ ይህ ማለት ምን ማለት ነው? ከዚህ ቀደም ጉዳዩን ከአህመድ ድንጀበል ጋር በማያያዝ ከጆሃር ጋር በማያያዝ ሙስሊሙ ማህበረሰብ ለመወንጀል የሚደረጉ እንቅስቃሴዎች ነበሩ። አሁንም ያነኑ ንግግር ከመካከለኛው ምስራቅ የገንዘብ ድጋፍ የሚደረግላቸው መካከለኛው ምስራቅ እንግዲህ ማለት አረብ ሀገራትን ጨምሮ ማለት ነው። እነዚህ አካላት ናቸው መስጂዱን ያቃጠሉት ሊያቃጠሉት የሚችሉት እነሱ ናቸው የሚል ንግግር ይናገራል።
ይህ እንግዲህ በጣም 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 አሳዛኝ ነው። ለዚህም ደግሞ መነሻ አለን መነሻ አለን ካለ በኋላ ያችኑ የፈረደባት ደብዳቤ ያነሳል። ያቺ ደብዳቤ እንደምታውቁት ተደጋጋሚ ጊዜ ምላሽ ተሰጥቶበታል። የወረዳው መጅሊስ ሙስሊሞች የሞጣ ሙስሊሞች ምክክር በሚያደርጉበት ጊዜ እነሱን በመወንጀል ለመንግስት የጻፈው ደብዳቤ ነው። ለዚያ ደግሞ የፌዴራል መጅሊሱ ደብዳቤ ሰጥቶበት ያንን ማስረጃ ሁለቱንም አቅርበናል። የፌዴራል መጅሊስ ሰዎቹ ትክክለኛ ሰዎች ናቸው፣ ሽምግልና ስራ ሊሰሩ ነው በማለት ምላሽ ሰጥቶበታል። ከዚያ በኋላ በጉዳዩ ላይ መጅሊስም ቃጠሎውን አስመልክቶ የተለያዩ መግለጫዎችን በየጊዜው ሰጥቷል። ያንን መግለጫ ሊያዩት ግን ፍላጎት የላቸውም። ያንን እንደ መነሻ በመያዝ ጉዳዩ ከዚህ ጋር ሊያያዝ ይችላል በማለት በጣም በአሳፋሪ መልኩ መልሶ ሙስሊሞችን ወንጅሏል ማለት ነው። በግልጽ ቤተ ክርስቲያን መስጊዶች ከተቃጠሉ በኋላ ጭፈራ መኖሩ እየታየ፣ ሰዎች ምን ብለው ሲዘምሩ እንደነበር እየታየ መልሶ ይህንን ጉዳይ ከመካከለኛው ምስራቅ ጋር ግንኙነት ያላቸው በዛ የሚረዱ የሽብር ቡድን በዓለም አቀፍኛ በአሸባሪነት ልናስወነጅላቸው እንቅስቃሴ እያደረግን ያለን አካል ነው እንጂ ሙስሊሙ ሰልፍም ሲወጣ ዝም ብሎ መቃወም ነው እንጂ ያለበት እነከሌ ሊሆኑ ይችላሉ እነከሌ ሊሆኑ ይችላሉ ማለት የለባቸውም በማለት ይላል። ይህ በእውነቱ በጣም በጣም አሳዛኝና በተለይም ደግሞ ለሁሉም የሰብአዊ መብት እቆረቆራለሁ ከሚል ከእስክንድር ነጋ የሚጠበቅ አይደለም። ትላንት እኮ እስክንድር ነጋ እስር ቤት በነበረበት ጊዜ ሙስሊሙ ማህበረሰብም አብሮ ሰልፍ ሲወጣ እኛም ደግሞ እሱን አስመልክቶ ዜናዎችን ስናቀርብ ነበር። ለሁሉም ወገን እታገላለሁ የሚለው ግለሰብ ባላደራ የሚባለው እንግዲህ ባላደራነቱ ለማን እንደሆነ አሳይቷል ማለት ነው። ቤተ ክርስቲያን ተቃውሞ ሰልፍ በጠራች ጊዜ ይህን አስመልክቶ ህዝቡን ለመቀስቀስ መግለጫ ካልሰጠው ብሎ እረተው ብሎ ነው ያስቆሙት። እርሱ ግን መስጂድ በሚቃጠልበት ጊዜ መልሶ ሙስሊሞችን ለመወንጀል ነው እየተንቀሳቀሰ ያለው። በነገራችን ላይ ይሄው ግለሰብ በመጪው በሚደረገው ምርጫ ላይ ባላደራው ለምርጫ ይቀርባል ይወዳደራል ብለዋል። እንግዲህ የዚህ አይነት አቋም ይዞ ነው ለምርጫ እወዳደራለሁ የሚለው። ሌላው በዚሁ ላይ ያነሳው በጣም ያስገረመኝ ነገር አቃጥሎ የጨፈሩ ሰዎችን አስመልክቶ የተከላከለበት መንገድ በጣም አስገራሚ ነው። ማቃጠላቸው መጨፈራቸው ልክ አይደለም ካለ በኋላ ግን ምን አለ? ሰዎቹ ግን ይህንን ያነሳሳቸው ምን ይሆን? ጥላቻ ነው? ጥላቻም ላይሆን ይችላል አለ። ቁጭት ሊሆን ይችላል። በሌላ አካባቢ ቤተክርስቲያን በመቃጠሉ ቁጭት ስለገባቸው በዛ ምክንያት ሊሆን ይችላል የጨፈሩት ብሎ ዑዝር ምክንያት ይሰጣቸዋል ማለት ነው። ይሄ ከሆነ በመስጊድ በሞጣ ይሄ ማለት እኮ በሞጣ መስጊድ መቃጠል ቁጭት የገባው ሌላ አካባቢ ያለ ሰው ቤተ ክርስቲያን አቃጥሎ ቢጨፍር አላሁ አክበር ቢል ልክ ነው እያለን እኮ ነው በአንድ በኩል። ይህ ማለት ምን ማለት ነው? በተቀነባበረ ዘዴ ምክንያት ባለው ሁኔታ አስበውና ተደራጅተው የተሰራን ስራ በአደባባይ መስጂድን አቃጥለው ሆቴል አቃጥለው ሲጨፍሩ የታየውን ጭፈራ በሚያሳዝን መልኩ ቁጭት ያለባቸው ሰዎች ሊሆኑ ይችላሉ በማለት መናገሩ በእውነቱ በጣም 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 አሳዛኝ ነው። ይሄ ሚዛናዊነት የጎደለው አተያይ ነው። ፍርድ መስጠት የለብንም እኛ፣ መንግስት ምርመራውን ያሳውቅ፣ እስከዛው ድረስ እንታገስ ይልና መልሶ እንደገና እሱ ይህንን ነገር ያደረጉት በመካከለኛው ምስራቅ ድጋፍ የሚደረግላቸው ናቸው ይላል። ከዚያ በተጨማሪ ደግሞ ይህንን የሙስሊሙን ተቃውሞ ሰልፍ እየቀሰቀሱ ያሉት እንደዚሁ ውጭ ሀገር የሚገኙ ሙስሊሞች አክቲቪስቶች ናቸው። እነዚህ ደግሞ ከዚሁ የሽብር ቡድን ጋር የሚሞዳሞዱ ናቸው በማለትም ይወነጅላል። እንደሚታወቀው ይህ ሰልፍ ከሀገር ቤት ነው እየተጠራ ያለው። እኛም ደግሞ እንደ ሚዲያነታችን እንደ ሙስሊምነታችን ልክ እሱ ባላደራው ብሎ የባላደራው ብሎ እዚህ በየስቴቱ እየዞረ ገንዘብ እየሰበሰበ ደጋፊ እየሰበሰበ አይደል ለፖለቲካ ጉዳይ፣ የዲን ጉዳይ ሲሆን ደግሞ ውጭም አገር ቤትም ያለው ስለሚመለከተው በጋራ ይቀሰቅሳል። ይሄ ነው እየሆነ ያለው። እሱ አዲስ አበባ ላለ ለባላደራ ምክር ቤት እዚህ አሜሪካ ያለ ኤርሚያስ ለገሰን አይደል ምክትል አድርጎ የሾመው። ስለዚህ እኛ መስጂዳችን በመቃጠሉ
አገር ቤትም ውጭም ያለ አክቲቪስት በጋራ መንቀሳቀሱ ምንድነው እንደዚህ የሚያቃጥለው እሱ? ምክንያቱም ይሄ የመስጂድ ጉዳይ ነው። ውጭ ያለ ሰው ሙስሊም ኢትዮጵያዊ ነው እንዴ የሚገርመው? እኛልኮ ጉዳዩ በዚሁ በእኛው ሀገር ይቅር በሚል ነው እንጂ ውጭ ላሉ ለሌሎች ሀገር ሰዎችም ጭምር ቢሰሙ እኮ የመስጂድ ጉዳይ ሁሉንም ሙስሊም የሚመለከት በመሆኑ ይሄ ነገር ይመለከተዋል፣ ይቆጨዋል፣ ያንገበግበዋል። የትኛውም አይነት ዜጋ ቢሆን ማለት ነው። ከዓለም ምድር ጫፍ ያለ ሰው እንደ በቋንቋ እንኳ ባንግባባ በምልክት ቋንቋ አስረድቸው ሀገሬ ላይ መስጂድ እንደተቃጠለ ብነግረው እሱም ከኔ እኩል ስሜት ነው የሚሰማው። ምክንያቱም የትም ዓለም ላይ ያሉ የአላህ መስጂዶች የሙስሊም የምእምናን ልብ ማረፊያዎች ናቸው። ምክንያቱም ያ የዓለም ጫፍ ላይ ያለ ሰውዬ ሞጣ ቢሄድ እዚህ የሀገሬ መስጂድ ስለሌለ አይልም፣ እዚህ አካባቢ መስጂድ የት አለ ብሎ ነው የሚሄደው። እኔም በውጭ ባለሁበት የትም ቦታ ላይ ቢሄድ የት ነው መስጂድ ያለው ነው እንጂ ምለው እዚህ አካባቢ። ልክ አንዳንድ ጊዜ ምን ይመስላችኋል፣ እነሱ ልክ እንደ ሬስቶራንት ያደርጉታል። ሬስቶራንትም ሰው እንደውም ከራበው ያገኘው ቦታ ይበላል። ልክ እዚህ የትም ሀገር ስንሄድ እስኪ ባካችሁ የኢትዮጵያ እንጀራ ናፍቆኛል፣ የኢትዮጵያ ምግብ ቤት አለው የዚህ አካባቢ እንደምንለው መስጂዶቻችንም እንደዛ ይመስለኛል። ልክ እዚህ አካባቢ ሂደን የት አለ እዚህ አካባቢ የአበሾች መስጂድ አለ እንዴ እንደምንለው አድርጋ ያስባሉ። እንደዛ አይደለም። የትኛውም ዓለም ያለ ሙስሊም ሶላት ላይ የሚለው የሚያሰማው ኢባዳ ተመሳሳይ ነው። የመስጂዶች መቃጠል ሁሉንም ያንገበግበዋል። ስለዚህ ምን ያህል የወረደ አመለካከት እንዳለው ያሳየበት አጋጣሚ ነው። ስለዚህ በዓለም አቀፍ ደረጃ ከቄሮ ጋር አያይዞ ለመወንጀል እየሞከረ ያለው ከእምነት ጋር አያይዞ መሆኑን ደግሞ ግልጽ አድርጎልናል። ይሄ ነው ትልቁ ነጥብ፣ ትልቁ ነጥብ ይሄ ነው። ትልቁን ፖይንት ያዙልን። ጆሃርን በፖለቲካ አመለካከቱ መቃወም መተቸት ማንም ይችላል፣ መብቱ ነው። ምንም ጥር ቄሮንም የሚያደርገው ነገር አልተመቸኝም ልክ አይደለም ብሎ አለመደገፍም መብት ነው። ነገር ግን ጉዳዩን ከእምነት ጋር አያይዞ ገና ለገና ዓለም አቀፍ ላይ ከሙስሊም ጋር ተያይዞ ያለው ነገር ተቀባይነት ተሰሚነት ያገኝልኛል በሚል ከእስልምና ጋር አያይዞ ወደ አሸባሪነት ለማስፈረጅ መሞከር ይሄ በጣም በጣም አደገኛ የሆነ ቁማር ነው። የፖለቲካ ሽንፈታቸውን ለማካካስ ከእምነት ጋር አያይዞ ጉዳዩን ከእምነት ጋር አያይዞ የሚደረግ ነገር በጣም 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 አደገኛ የሆነ ተግባር በመሆኑ እንቃወመዋለን። ፖለቲካችሁን ከቤተ ክርስቲያን አውጡት። ፖለቲካችሁን ከሙስሊም ጋር ከማያያዝ አንሱት። ፖለቲካችሁን ከክርስትና ጋር ከማያያዝ አንሱት። ስለዚህ የሚያስገርመው ነገር እሱም ለሁሉም ኢትዮጵያ ይታገላለሁ ይላል፣ ሂዶ የሚገኘው ግን የአማራ ሚዲያ ስርዓት ላይ ነው። ሌሎችም ቢሆን እያራመዱት ያለው አቋም ምን እንደሆነ በግልጽ እያሳዩን ስለሆነ በዚሁ አጋጣሚ እጅግ አድርገን እናመሰግናቸዋለን። ምክንያቱም ተስፋ ሲያደርጉባቸው የነበሩ ሰዎችን ጭምር ተስፋ እንዲያጡ ያደረገ ክስተት ሆኖ አግኝተነዋል። እስክንድር ነጋ ለሁሉም የሰብአዊ መብት እኩል ይቆማል ብለን ስናስብ፣ እነሱ ግን የመስጂድ የቤተ ክርስቲያን ተቃጠለ ሲባል ለተቃውሞ ሰልፍ መግለጫ ካልሰጠሁኝ ሲል የነበረ ሰውዬ የሙስሊሞች መስጂድ በሚቃጠልበት ጊዜ ግን መልሶ ሙስሊሞችን ለመወንጀል የሄደበት እርቀት የሚያስገርም ነው። መስጂዱን አቃጥለው ያነደዱትን ለእነሱ የሰጠው ምክንያት የሚያስገርም ነው። የሚገርማችሁ ነገር እዚሁ መግለጫው መጨረሻ ላይ ምን ይላል? ኦሮሚያ ክልል ያለው ነገር አደገኛ በመሆኑ አለ፣ በሴቶች በህፃናትም ላይ ጉዳት ሊደርስ ስለሚችል ተደራጅታችሁ ጠብቁ ራሳችሁን ለመከላከል፣ ባላደራው አይደርስላችሁም፣ አጥቋንላችሁም፣ ነገር ግን አለ ራሳችሁን ለመከላከል ተዘጋጁ ሲል ይናገራል። እሺ አማራ ክልል ያሉ ሙስሊሞችስ አደጋ ላይ አይደሉም? አራት መስጂዶቻቸው በአንድ ቀን አልወደሙም? ንብረቶቻቸው ዜሮ እንዲሆን አልተደረገም?
كبالة هابت النت كبالة سوق النت باندي وده زيرو النت هل تكيهو النسو السادة قال يارلو النسو نستكلاك الواتلم لما كلاك التزقاج واتلم لهلو ميتو بيه يتاقر اللو يالك قوانا مالتير يهنن نوم تأيه قول اسكندر نقا اما راكل اللي مسلموش اهم بال لهونيتا ترونيتا لين يالوت تساق قوار اللهم يالوت ፖሊስ ያየ ያ ሁሉ መከራ አልደረሰባቸው ፖሊሶች ጭምር ተበብረ አላደረጉ ወነት ለሁሉም ዜጋ የሚታገል ከሆነ ወነት ለሁሉም ዜጋ የሚታገል ከሆነ ሌሎቹ ሲያጠፉ በጣም ያስገርመው ነገር የሌሎች ስተት በሚሆንበት ጊዜ እሱ የሚፈልገው ፖለቲክ ሲሆን ያንን ነገር አጋኑ ስዕላይ መልክ በሆነ በጣም አድርጎ በጣም አድርጎ ነው የሚናገረው ለምሳሌ ዩኒቨርሲቲዎች ውስጥ ታውቁታላችሁ በብሔር ምክንያት ችግር አለ ይጣላሉ ሰዎች ይሄ ልክ አይደለም ልክ ነው ይያልኩ አይደለም ሬድዋ ላይ ባለፈው አንዱ ፎቅ ላይ ተወርሮ ሞተ ልክ አይደለም ያንን እሱ በሚያቀርብበት ጊዜ በጣም አጋኑ ልጁ ከፎቅ ሲወረውሩት ረድረሱል ልክ ቦታው ላይ ያለ ነው መስሎት ቲያትራይ በሆነ መንገድ ዋ ወገኖቼ እንደዚህ ያለ በቃ የሚያድ ያለ ለሃያ ደቂቃ ያህል ነው እንደ ቲያትር ሲያብራራ የነበረው ይሄው ግለሰብ ችግር የለው እንደዛ ማድረጉ ልክ ነው ዘግናይ ነው ትገብ ያልሆነ ነገር ነው ሆኖ ነገር ግን የሚያስገርመው ነገር መስጂድ አቃጥሮ የተጨፈሩትን ሰዎች ግን እንደዛ አልኮነ ናቸው ምንድነው ያለው ሌላ አከባቢ የደረሰው ጉዳት ምናልባት ቁጭት ውስጥ አስገብቶቸው ሊሆን ይችላል ስለዚህ በዛ ስሜት ተነሳስተው በቁጭት ያደረጉት ነገር ነው እንጂ መጥፎ አስበው አይደለም ይያለ ነው ሚዛናዊ የሆነ ሰው ሁሉም ቦታ ላይ እኩል ነው መፍረድ ያለበት አንድ ቦታ ችግር ሲፈጠር ያንን በጣም ማጥፎስ አንድ ቦታ ሲፈጠር ይሄ ልክ አይደለም ይሄንን ምንልበት ምክንያት በነገራችን ላይ እስክንድር ነጋ የሚያረጋቸው ነገሮች በጣም ተራ የሆኑ ነገሮች እንደሆኑ እናቃለን ግን አንድ ነገር መገንዘብ አለብን ይሄ ሰውዬ በየሀገሩ ደጋፊ ያሉኝ በማለት የሚሰራው ስራ እሱ ስብሰባ ባደረገበት ጊዜም የሚገኙ ማህበረሰብ ክፍሎችን ያየን ይመስለኛል ከዚህ በተጨማሪ ደግሞ ኢትዮጵያ ውስጥ ለምርጫ ለወዳደር ነው ያለ ነው ስለዚህ ምን አይነት አቋም እንዳለው ማህበረሰባችን ማወቅ ቤተሰቦቻችን ማወቅ እኛ መረዳት አለብን ማለት ነው ይሄን ነው ሁለት እንደገና ለሁሉም ወገን እንታገላለን የሚሉ ሰዎች ምን አይነት አቋም አላቸው የሚለውን ይሄንንም መረዳት ያስፈልጋል ሌላኛው ትልቁ ነጥብ ደግሞ ሌላኛው ቡድን ይያሉ የሚፈረጁት አካል ጋራ ያንን ለማጥቃት እየሄዱበት ያለው መንገድ ከስልምና ጋር አያይዘው መሆኑ ደግሞ ይሄ በጣም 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 አሳዛኝ ያደርገዋል እኔ እውነቴን ነው የምላችሁ በጆሃሪ ፖለቲካ አቋም ማልስማማበት ብዙ ነገር አለ እኔ እሱ ደጋፊ አይደለሁም ሌሎች ሙስሊሞች በጆሃር ላይ ቅሬታ አላቸው እንዳሉ አቃለሁ ጆሃርን እንደ ፖለቲካ መከራከር ቄሮንም እንደ ቄሮ ይሄን ለምን አላደረጉም ብሎ በተለያየ አይነት መንገድ ባለ ማንቀፍ የሚበለው ባገራ አቀፍ ይሻለውን ይሃል መሞከር መብቱ ነው ነገር ግን ጉዳዩን ከስልምና ጋር አያይዞ ከመካከለኛው ምስራቅ ጋር አያይዞ መካከለኛው ምስራቅ ካሉ ሀገራት እያለ ከሙስሊም ጋር አያይዞ ተሰሚነት ገና ለገና ሙስሊሞች ባለ ማንቀፍ ደረጃ ላይ ያለው ስማቸው ጥሩ አይደለምና በሙስሊም ስም ባያይዝ ሙስሊም አሸባሪ መባል ብርቁ አይደለም በሚል ከዛ ጋር ሲያያይዙ ግን እረፉ እንላቸዋለን ምክንያቱም የመስጂዳችንን ቃጠሎ ጭምር ያያያዙት ከዛ ጋር ስለሆነ እኛን ዝም ብላችሁ ተቃወሙ መንግስት ማረጋጋጫ ሳይሰጣችሁ እነከሌ ናቸው ያደረጉት አትበሉ አለ በግልጽ ማስረጃ መረጃ ባለው ጉዳይ ላይ ዞሮ እሱ ደግሞ ከመካከለኛው ምስራቅ ያለ ቡድን ድጋፍ የሚደረግለት አካል ሊሆን ይችላል ሁለቱ ራሱ የሚፋለሱ ነገሮች ናቸውና በእውነቱ በስክንድር ነጋ ያደረገው ነገር በጣም በጣም አሳዛኝ ሆኖ አገኝተነዋል ሁሉም ማህበረሰብ እንግዲህ እስክንድር ምን አይነት ሰው እንደሆነ የተረዳበት አጋጣሚ ስለሆነ በዚያው አጋጣሚ አስራት ቲቪን እጅግ አድርገና መሰግነዋለን ምክንያቱም የስክንድር ነጋ አቋም ምን እንደሆነ ስላሳወቀን ያው የጋዜጠኛውም እንደዚህ ያላቸው ነገሮች ነበሩ
ሙስሊሙ ማህበረሰብ በተለያየ ቦታ በሰልፍ በመውጣት ያደረጋቸው መፈክሮች ከአሸባሪነት ጋር አያይዞ ለመወንጀልም ሞክረዋል። የተደረጉ ቅስቀሳዎችን መፈክሮችን በማንሳት ይሄ ራሱ በጣም በጣም የሚገርም ነገር ነው። አንድ ነገር ልብ መባል ያለበት ሙስሊሙ ማህበረሰብ ባሳየው ሰላማዊነት መደነቅ መሞገስ ነው ያለበት። ከ60 በላይ ቦታዎች ሰልፍ ሲደረግ አንድ ቦታ ላይ እንኳን የደረሰ የቤተ ክርስቲያን ቃጠሎ በክርስቲያን አማኝ ላይ የደረሰ ጉዳት የለም። ለዛውም ቁጥራቸው ትንንሽ የሆኑ ክርስቲያኖች ባሉበት ከተሞች ጭምር ሙስሊሞች ሰልፍ ቢያደረጉ እንኳን ጊዜ በቁጭት ተነስተው የሞጣ ወንድሞቻችን መስጊድ ስለተቃጠለ ብለው ያቃጠሉት ቤተ ክርስቲያን የለም። ንብረታቸው ስለተዘረፈ ብሎ የዘረፉት ክርስቲያን የለም። ይሄ በጣም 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 ትልቅ ጨዋነት ነው። ይህንን ጨዋነት ማርነቅ፣ ይህንን ሰላማዊነታችሁን ቀጥሉ ሙስሊም ወገኖቻችን ከጎናችሁ ነን ማለት ሲገባ የአስራት ጋዜጠኛ ራሱ ጉዳዩን ከሽብርተኝነት ጋር ወይም ደግሞ ሲደረጉ የነበሩ መፈክሮችን ቃላት እየመዘዙ ለመወንጀል መሞከር ይሄ በጣም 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 አደገኛ የሆነ ነገር ነው። ሙስሊሞችን ወዳልሆነ አቅጣጫ ለመምራት የሚደረግ ነገር በመሆኑ ይህ ተግባር ተገቢ አይደለም ለማለት እንወዳለን። አስራት ቲቪ፣ ሌሎች ሚዲያዎች በሙስሊሙ ላይ የተለያዩ ውንጀላዎችን ያቀርባሉና ይህ ተገቢ አይደለም ለማለት እንወዳለን። ሌላኛው የዛሬው መወያያ ለዛሬ ያስኩላችሁ ሁለተኛው ርዕስ የባለ ሀብቱ ሰይድ ያሲን ጉዳይ ነው። በጣም ልብን የሚነካ ጉዳይ ነው የሰይድ ያሲን ጉዳይ። ሰይድ ያሲን በኸይር ስራዎቹ የሚታወቅ ነው። የተለያዩ መስጂዶችን በመስራት በኸይር ስራ ላይ ቀዳሚ የሆነ ሰው ነው። ይህ ግለሰብ በተቀነባበረ ሴራ የአማራ ባለ ሀብቶች በአፋር በጨው ንግድ ለመሰማራት በሚያስቡበት ጊዜ ባደረጉት ሴራ እንግዲህ ዲያቆን ዳንኤል ክብረት ሲናገር የነበረውን ነገር ተግባራዊ እየተደረገ ነው ማለት ነው። መርካቶ አካባቢ ሙስሊም ባለ ሀብቶች በዝተዋል። ለዋህብያዎች ንግዳቸውን ጨርሰው ፕሮፖዛል ጨርሰው ሰበብ ቢያቀርቡበት ጊዜ ድጋፍ የሚያደርግላቸው አካል አለ ያለውን ያንን ተግባራዊ የሚያደርግ ነገር እየተደረገ ነው ማለት ነው። የእሱንም ጉዳይ እንደ ቀልድ አናየውም። መስጂድ አሳምሮ የሚሰራውን ግለሰብ፣ የአላህን ቤት አሳምሮ ለሙስሊሞች ኸይር የሚሰራውን ግለሰብ ሰበብ ፈልገው ሆን ብለው እንዲታሰር ካደረጉ በኋላ መስጂዳችን ደግሞ እንዲቃጠል አድርገው ይጨፍራሉ። ከዚያ ደግሞ እከሌ የተባለ ባለሀብት ለተቃጠሉ መስጂዶች 3 ሚሊዮን ለተቃጠለው ቤተክርስቲያን 2 ሚሊዮን ሰራ እያሉ ፕሮፓጋንዳ ይሰሩብናል። በነገራችን ላይ ይህ ባለሀብት አስገባ የተባለው ብር አላስገባም። የአማራ አክቲቪስቶች ራሱ በዚህ ጉዳይ ላይ እርስ በርስ እየተወዛገቡ ነው ያሉት። ገንዘቡ ገብቷል አልገባም፣ እከሌ ለምንድን ያላሞገሳችሁት፣ ባለሀብቶቻችንን ወደ ሶሻል ሚዲያ ክርክር አናምጣቸው እያሉ የአማራ ክርስቲያን አክቲቪስቶች እርስ በርስ እየተሟገቱ ይገኛሉ። ነገር ግን የእኛም ባለሀብት ሰበብ ፈልጎ አካውንቱ እንዳይንቀሳቀስ ሙሉ በሙሉ አግዶ እንዲሰራ ማድረግ አደገኛ ተግባር ነው። አንድ ነገር የምነግራችሁ ነገር ከሱ እስር ጀርባ በጣም በሚያስገርም መልኩ የሞጣ ባለሀብቶች ሁሉ እጃቸው አለበት። የሞጣ ባለሀብቶች እና አበባው የሚባሉ ሌሎችን ባለሀብቶች እጃቸው እንዳለበት እየሰማን ያለ ነው። ስለዚህ ይህ ነገር በጣም አደገኛ የሆነ አካሄድ ነው። አብይ አሁንም አቋሙን ቆም ብሎ ሊያስብበት ይገባል። ምን እየተካሄደ ነው? ብልጽግና ሙስሊሞች እንዳይበለጽጉ ሱቆቻቸውን እያቃጠሉ ባለሀብቶቻቸውን እያሰሩ ይሄ ነው ብልጽግና? ብልጽግናው ሙስሊሞችን አይመለከትም ማለት ነው? ምክንያቱም እንደ ሀገር ደረጃ አሁን እየደረሰ ያለው ብልጽግና ፓርቲ አገር አቀፍ ፓርቲ ነው ተብሏል። ፓርቲዎቹ ተዋህደዋል ተብሏል። የነዚህ የሁሉም ፓርቲዎች ውህድ መሪ ደግሞ አብይ እስከሆነ ድረስ ለእያንዳንዱ ነገር ተጠያቂ ነው። ይሄ መረሳት የሌለበት ነጥብ ነው። ምክንያቱም አሁን በክልል ደረጃ ያሉት በሙሉ በአዴፓ በሉት ኦዴፓ በሉት አንድ ላይ ተቀላቅለናል ተደምረናል ብለዋል። አንድ ሀገራዊ ፓርቲ ሆነዋል። ስለዚህ በዚህ ነገር ላይ ተጠያቂ ሆነዋል። ከዚህ በፊት የነ ዶክተር አሚር ላይም ጫና ሲደረግ ነበር። ዶክተር አሚርን
የትግሬ ተወላጅ ነው አማራን አይወክልም በሚል በአክቲቪስቶች የተቀነባበረ ዘመቻ ሲደረግበት ነበረ። ባለሀብቶችን የማሳቀቅ ዘመቻ ሲደረግ ነበር። ሰይድ ያሲን በተሰማራበት ስራ ላይ ወደ ኋላ እንዲቀርም ተደርጓል። እነዚህ የአማራ ባለሀብቶች ጊዜ ያለፈበት ዘይት በማስገባት ይሄ ለጤና ጎጂ ነው በሚል ዶክተር አሚር ይህን ነገር ለማህበረሰቡ እንዳይከፋፈል አድርጎ ነበር። በዚህ ቂም ይዘውበት ነበር። በዚህ ምክንያት ነው እንግዲህ አንዱ ከስልጣን እንዲወገድ። ሌላኛው ከቢራ ፋብሪካዎች ጋር ተያይዞ እኔ በዚህ በተጨባጭ ማስረጃ አለኝ። ትልልቅ ሚዲያዎች ጭምር ገቢያቸውን የሚያገኙት ከዚሁ ከአልኮል ጋር በተያያዘ ስለሆነ እሱ ደግሞ የአልኮል ማስታወቂያዎች በይፋ በየቴሌቪዥኑ መተላለፋቸው ጎጂ ስለሆነ የማስታወቂያ ሰዓት እንዲገደብ አድርጓል። ይህ ደግሞ በተለያዩ ዓለማትም የሚደረግ ነው። በነገራችን ላይ ማስታወቂያዎቹ በጣም አደገኛ የሆኑና ህፃናትን ጭምር ወደ መጠጥ የሚገፋፉ ናቸው። ቤተሰብ ደግሞ ከልጆች ጋር ሆኖ ቲቪ የሚያየውና በጣም መጥፎ የሆነ ነገር ነው ማለት ይሄ እንደ ሙስሊም ብቻ ሳይሆን እንደ ሌላው ማህበረሰብ ካያችሁት በጣም ጎጂ የሆነ ስለነበረ ያንን ነገር ዶክተር አሚር ያንን እንቅስቃሴ አደረገ። በዚያ መልኩ ዘመቻ እንዲህ ተደርጎበት ከስልጣኑ እንዲነሳ ተደረገ። እንግዲህ በሙስሊም ባለስልጣናት ላይ መሰል ዘመቻ ይደረጋል ማለት ነው። ከዚህ በተጨማሪም ባለሀብቱ ሰይድ ያሲንንም ከአፋር ጋር እንደዚሁ አያይዘው ምናልባት አንዳንድ የአፋር ወንድሞች ጉዳዩ ከአፋር ጋር የተያያዘ ብቻ አድርጎ የማሰብ ነገር ይኖራል። ነገር ግን ጉዳዩ እንደዛ አይደለም። ሙስሊም ባለሀብቶችን ሰበብ እየፈለጉ ከዚህ ከሀብታቸው ከመልካም ስራቸው የማገድ ስራ እየተሰራ ነው። እነ ዳንኤል ክብረት መስጂዶች በስተዋል በሚል ተደጋጋሚ ቅስቀሳዎች ሲያደርጉ ነበር። ህወሓት መራሹ ኢህአዴግም መስጂዶች እንደምጉዳይ በስተዋል የሚል ፕሮፓጋንዳ ሲሰራ ነበር። ስለዚህ መስጂዶች እንዳይበዙ አንደኛው መፍትሄ ምንድን ነው? መስጂድ ሲሰራ የሚያግዙ ሰዎችን ማሰር ነው፣ አካውንታቸውን መዝጋት ነው፣ ሰበብ ፈልጎ ከንግዱ ማስወጣት ነው። ይሄ ከዚህ በፊትም ሲደረግ ነበር። ከዚህ በፊት በመለስም ጊዜ አዜብ በንግዱ ስራ መፎካከር ስላልቻለች ሰይድ ያሲን ያኔ ቡና በመላክ በጣም ትልቅ ስራ ሲሰራ ስለነበረ እሱን ከቡና ጋር አያይዞ እንዲታሰር አድርገው ነበር ማለት ነው። አሁንም ደግሞ የአዴፓ አመራሮች ሰይድ ያሲን በጨው ንግድም በሌሎችም ቦታዎች በሚያደርገው የንግድ እንቅስቃሴ እሱን ለማሰናከልና ለሌሎች መንገድ ለመክፈት ስለዚህ ምን ማድረግ ይቻላል አሉ፣ እርሱን ሙሉ በሙሉ ማሰርና ወደ ኋላ ማስቀረት። ስለዚህ ይህንን ነገር በጋራ መታገል መቻል አለብን። ሰይድ ያሲን እንዲፈታም እንደዚሁ አብረን ልንጮህለትና ፍትህ ልንል ይገባል። ወደ ማጠቃለያው ስመጣ የሞጣ ጉዳይ አሁንም ዋና አጀንዳችን እንደሆነ መቀጠል ይኖርበታል። እስካሁን ድረስ የተገኘ ፍትህ የለም። የአማራ ክልል መንግስትም ለደረሰው ውድመት እስካሁን በይፋ እስካሁኗ ሰዓት ድረስ ያለው ነገር የለም። በመሆኑም አሁንም አንድነታችንን አጠናክረን በሞጣ ጉዳይ ወገኖቻችን ፍትህ እስኪያገኙ፣ ወገኖቻችን በአሁኑ ጊዜ በችግርና በመከራ ላይ ነው ያሉት። እነሱ ከዚህ ችግራቸው መፍትሄ እስኪያገኙ ድረስ ሁላችንም ከጎናቸው በመቆም ልናግዛቸው ይገባል ማለት ነው። አሁንም በጋራ በአንድነት የሞጣውን ጉዳይ ጎን ለጎን ተያያዥ ከሆኑ ጉዳዮች ጋር እያያዝን ዋናው አጀንዳችንን መረሳት የለብንም። ጎን ለጎን ተያያዥነት ካላቸው ጉዳዮች ጋር አብረን በማስኬድ መጓዝ ይኖርብናል ማለት ነው። እስከ መጨረሻው ጊዜ ድረስ የምናደርገውን ጥረት አጠናክረን እንቀጥላለን ማለት ነው። ኢንሻአላህ ሁላችንም በጋራ በአንድነት መቆም መታገል ይኖርብናል ማለት ነው። እስከ መጨረሻው ጊዜ ድረስ አንድነታችንን ማጠናከር፣ በዲያስፖራ ያሉ ኮሚኒቲዎችም ያላቸውን እንቅስቃሴ አጠናክረው መቀጠል አለባቸው። ህብረታችንን በማጠናከር አንድነታችንን በማጠናከር ሁላችንም የምንችለውን ያህል ለዲናችን አስተዋጽኦ ማድረግ ይጠበቅብናል ማለት ነው። ኢንሻአላህ ሁላችንም ባለን አቅም መታገል፣ ባለን አቅም በኢስላምና በሙስሊሞች ላይ የሚነዙ ፕሮፓጋንዳዎችን መመከት፣
በምንችለው አቅም መተጋገዝ የተለያየ ፕሮጀክቶችንም በመያዝ ስራዎችን መስራት አለብን ለማለት ወዳለሁኝ። ኢንሻአላህ ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስል ነበርም። እንግዲህ ሃሩን ቲዩብን አስመልክቶ የተለያየ በተለይ በአሜሪካና በአውሮፓ በካናዳም ለምትኖሩ ኮሚኒቲዎች ጥሪ አቅርቤያለሁ። ኢንሻአላህ ምላሻችሁን እጠብቃለሁኝ። ኢንሻአላህ የተለያየ ፈንድሬዚንግ ፕሮግራሞችን በማድረግ ኢንሻአላህ ልታነጋግሩ ይችላላችሁ። እኔም በቦታው ተገኝቼ እናንተ ጋር ይህንን ማድረግ ይችላልሁኝ። በተጠናከረ መልኩ መስራት መቻል አለብን። ምክንያቱም አማራ አስራ ቲቪ ተብሎ ተደራጅቶ በሙስሊሞች ላይ ምን እንደሚሰራ እያየን ነው። አማራ ቲቪ ተብሎ ምን እንደሚሰራ እያየን ነው። ኢሳት ተብሎ ምን እንደሚሰራብን እያየን ነው። ማህበረ ቅዱሳን ቲቪ ምን እንደሚሰራብን እያየን ነው። ስለዚህ የራሳችንን ሚዲያዎች ደግሞ ማጠናከርና በተሻለ መንገድ እንዲሰሩ ማድረግ ከኛ ይጠበቃል። ካልሆነ ግን እኛም የራሳችን ኑሮ የራሳችን ህይወት አለ። እንደሌላው ሰው የራሳችንን ኑሮ መኖር የራሳችንን ህይወት ይህንን ጉዳይ ጥሎ መሄዱ አያቅተንም። ነገር ግን በዚህ በኩል ያለው የሚዲያ ክፍተት ደግሞ ከባድ ስለሆነ ያንን ለመሙላት ነው የምንችለውን ያህል አስተዋጽኦ ለማድረግ ጥረት እያደረግን ያለ ነው። ይህንን ጥረት ስናደርግ ደግሞ በጋራ መተጋገዝ የግድ ያስፈልጋል ማለት ነው። በተሻለ ስቱዲዮ ለመስራት እንድንችል አገር ቤትም እንደዚሁ ስቱዲዮ አቋቁመን ስራዎችን ለመስራት በምናደርገው ጥረት ማገዝ ያስፈልጋል። አንዳንዶች ትልቅ ነገር በማለም የሚሰሩትን ጭራሽ በመዘንጋት ሌላ አዲስ ሚዲያ ብናቋቁም እንደዚህ ብናደርግም ይልም ነገሮችን አያለው። ጥሩ ነው መቋቋሙ፣ ችግር የለብኝም በእኔ በኩል። ነገር ግን ደግሞ የስራ ላይ ያሉትን ማበረታታትና ከጎናቸው በመቆም በተጨባጭ ስራ የሚሰሩትንም ማገዝ ያስፈልጋል ማለት ነው። ጀዛኩም ላህ ኸይር ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩኝ ለዛሬ ያዘጋጀሁላችሁ ዝግጅት ይመስል ነበር። ኢንሻአላህ ወደኋላ ላይ ደግሞ በሌሎች ፕሮግራሞች መልሰን እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።